እግዚአብሔር ሆይ ለናቡቴ በፊት ጸልያለሁ። አምላካችን ሆይ የአባቶቻችንን ርስት አሳልፈ አትስጥብን፣ አትስጥብን ጌታ ሆይ። ለምን በብዙ ምህረት ወደ ኢትዮጵያ ቀሌዎች ዘንበል በይ፣ ወደ መሪዎቿ ዘንበል በይ፣ ወደ አስተዳደሩ ዘንበል በይ፣ ወደ ህዝቡ ዘንበል በይ። መጸኞች እግዚአብሔር ተዋቸው አይፈልግም። በኢየሱስ ስም ተነስልኝ። የእኛ አምላክ የምድረት አሸናፊ ስለሆንክ እናመሰግናለን። አምላካችን ሆይ ደግሞ ልመናችንን ሰምተህ እግዚአብሔር የዘላለም አምላክ ነገሮች ሁሉ መልካም ስለሚሆኑ መልካም ዜና ስለምንሰማ እግዚአብሔር የዘላለም አምላክ ሆይ አቤቱ በጌታ በኢየሱስ ስም እናመሰግናለን።